በሚሊኒየም አዳራሽ በይፋ የተከፈተው ሀገር አቀፍ የኢትዮጵያ ታምረት ኤክስፖ ከሚያዚያ 28 ቀን 2015 ዓ ም ጀምሮ ለተከታታይ አምስት ቀናት እንደሚቆይ ተገልጿል በመርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴሬሽን ምክር ቤት ጉባኤ አገኘው ተሻገር የክልል ርዕሳነ መስተዳድሮች የከተማ አስተዳደር ከንቲባዎች ና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል በኤክስፖ የኢንዱስትሪው ዘርፍ ያለው አቅም የሚተዋወቅበት የንግድ ትስስር የሚፈጠርበትና የዘርፉን ማነቋዎች በመለየት የመፍትሄ አቅጣጫ የሚቀመጥበት የፓናል ውይይት የሚካሄድ መሆኑም ተገልጿል በሚሊኒ ማዳራሽ በይፋ በተከፈተው ሀገር አቀፍ የኢትዮጵያ ታምርት ኤክስፖ 124 አምራች ኢንዱስትሪዎች ምርትና አገልግሎታቸውን እንደሚያቀርቡም ተመላክቷል በዚህ ወቅት የፌዴር ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ኢትዮጵያ ማምረት ትችላለች የምንለው በቂ መሬትና ማምረት የሚችል በቂ ሰው ሀይል ስላላት ነው ብለዋል በንጽጽር ሲታይም በአሁኑ ወቅት አምራች ኢንዱስትሪውን መደገፍ የሚያስችል የተሻለ የፋይናንስ ና የሀይል አቅርቦት አቅም እያደገ መምጣቱን ገልጸዋል የአምራጅ ኢንዱስትሪውን ለማነቃቃት በሀገር አቀፍ ደረጃ እየተካሄድ በሚገኘው ውጤታማ ስራ ኢትዮጵያ ለአምራች ኢንዱስትሪው ምች የሆነችበት አውድ መፈጠሩንም ተናግረዋል በማዕድን ዘርፍ የነበሩ መቀዛቀዞችን በማነቃቃት በርካታ ለኢንዱስትሪ ግባት ሊሆኑ የሚችሉ ምርቶች እየተ እየተመረቱ እንደሚገኙም አክለዋል ላብነትም በቀጣይ አመት የሚመረቀው ለሚየ ሲሚንቶ ፋብሪካ አሁን ኢትዮጵያ የምታመርተውን ሲሚንቶ ከ50 በመቶ በላይ እንደሚያሳድገውም ጠቁሟል ኢትዮጵያ ማምረት ትችላለች ልማትን አንድነትን ህብረትን ስንል በቂ መሬት በቂ ውሃ ሊያመርት የሚችል በቂ ወጣት አሁን አሁን ደግሞ ምርትን መደገፍ የሚችል ኢነርጂ በንጽጽር ሻል ያለ የፋይናንስ አቅርቦት አስቻይ የሆነ የማምረቻ አውድ ኢትዮጵያ ውስጥ ስላለ ግብአቱ ስላለ በማዕድን ዘርፍ የተጀመሩ ስራዎች ለኢንዱስትሪው በከፍተኛ ደረጃ ግብአት መሆን ስለሚችሉ በግብርና ምርት የተጀመሩ ስራዎች በከፍተኛ ደረጃ ለኢንዱስትሪው ግብአት መሆን ስለሚችሉ ፍላጎት ስላለን የልማትን ምርት ማረጋገጥ እንችላለን በአምራች ኢንዱስትሪው ላይ የተፈጠረ የሚገኘውን አስቻይ ሁኔታ በመጠቀም ግጭት ና መራራቅን በመተው ልማትና ፈጠራን ማበረታታት እንደሚያስፈልግም አስገንዝበዋል አለም ካለችበት አስፈሪ ሁኔታ አንጻር የተዘጋጀ ያመረተና የሰክን ሀገር እንደሚሻገርም አመላክተዋል እነዚህ የምንችላቸው አስቻይ ሁኔታ ያላቸው ብንሰራባቸው የሚበጁን ሲሆኑ ነገር ግን አስቻይ ሁኔታ የሌላቸው ለግጭት መሳሪያ ያስፈልጋል እንደምታቁትኛ መሳሪያ ማምረት አንችልም ለግጭት ጥላቻ ያስፈልጋል እኛ ኢትዮጵያውያን ለመጠላላት የሚያበቃ ምክንያት የለንም ለግጭት በልቶ የጠገበ ጉልበት ያለው ሰው ያስፈልጋል የምግብ ጥያቄ አለብን እንደምታቁት ለግጭት የሚመች ባህል ያስፈልጋል የእኛ ባህል ለዛ ምቹ ግጭትን ጥላቻን መራራቅን ማምረትተን ልማትን ፈጠራ ብናበረታታና ብና ብንሰራ ኢትዮጵያ ለማለክ ተስፋ አላት አሁን ያለው የዓለም ሁኔታ አስፈሪና አሳሳቢ ነው እየተናጠ ያለ ዓለም ነው የተዘጋጀ ሀገር የተሰበሰበ ሀገር የሰከን ሀገር ያመረተ ሀገር ይሻገራል ኢትዮጵያ በአለም ላይ ከፍተኛ እድገት እያመጡ ካሉ ጥቂት ሀገራት መካከል አንዷ መሆኗንም ጠቁመው በማዕድን በኢንዱስትሪና በሰው ሀብት ልማት ላይ ቀጣይነት ያለው ስራ እንደሚሰራም ገልጿል የሚከናወኑ ውጤታማ የልማት ስራዎች ፈተናል ባለመሆናቸውንም የገለጹት ጠቅላይ ሚኒስተሩ ፈተናዎችን በህብረት በማሸነፍ የበለጸገችና የጸናች ሀገርን ለትውልድ እናሻግራለንም ብለዋል በዋዛ ጊዜውን የሚያባክንና የሚገፋፋ ሀገር ደግሞ እንዳንዳንዶቹ ይጠፋል መጥፋት ስለማንፈልግ ሰብሰብ ብለን ልብ ገዝተን ወደ ማምረት እንሄድ እየወጡ ያሉ መረጃዎች እንደሚያሳዩት በአለም ላይ ከፍተኛ እድገት እያመጡ ካሉ ሀገራት ጥቂቶች ውስጥ አንዷ ኢትዮጵያ ናት እድገታችን በከተሜነት ይቀጥላል በኢንዱስትሪ ይቀጥላል በግብርናው ይቀጥላል በማንድን ዘርፍ ይቀጥላል። ከሁሉ በላይ የሰው ኃይል ልማታችን በትምህርት ጥራት ላይ የጀመርነውን አጠናክረን በመቀጠል ይቀጥላል። እነዚህ ጉዳዮች ግን ፈተና አልቦ አይደሉም እንፈተናለን በህብረት የበለጸገች የበለጸገችና የጸናች ኢትዮጵያን ለትውልድ እናሸጋገራለን።